ጳውሎስን ጠንቅቄ ያውቀው እንደሆን ባወጣ ባወርድ የሚያረካኝ ነገር አላጋጠመኝም። አላውቀውም እንዴ አልኩ ለራሴ። እውቀት ሌላ ነው፣ መውደድ ደግሞ ሌላ ነው። እንደምወደው ግን አውቃለሁ። መስፍንን ያባረረ ዕለት ማታ ልጃችንን ካስተኛው በኋላ መኝታ ቤት ተጋድሞ ስለነበር አንዳንድ ነገሮች ላውጣጣው ሞከርኩ። ደረቱን እየዳበስኩ አንገቱን እየሳምኩለት አንድ ጊዜ ዞር ብሎ አይኔን ሳመኝና አርፈሽ ተኝ አለኝ። በአንድ በኩል ከኔ ችግሩን ደብቆ ልዩ ሰው ለመሆን መጠሩ አናደደኝ፣ በሌላ በኩል እንዲህ ብቻውን መሰቃየቱ አሳዘነኝ። ጳውሎስ፣ ፖለቲካ እኮ በሁለታችሁ አልተጀመረም አልኩት። መጽሐፉን ደረቱ ላይ ዘርግቶ ወደ እኔ ተመለከተና መስፍን እንደነገረኝ ጠርጥሮ ለምን አመጣሽ ይህን ጉዳይ አለኝ። ሁለት በጣም ባልንጀራሞች የነበራችሁ ሰዎች አሁን ስትጣሉ ደስ አይልም አልኩት። በቁጣ ያባረራቸው እጆቼን በለሰለሰው ፒጃማ ውስጥ አስገብቼ ሆዱን እያሻሸውለት ስንት ጊዜ እንድነግርሽ ትፈልጊያለሽ? መስፍንን አታውቂ? እንዳንተ ብዙ ጊዜ አብሬው አልቆይም፣ በትንሹም ቢሆን እንግባባለን። ፖለቲካ አጣላን ከማለታችሁ በፊት እዚህ አብራችሁ ስትጫወቱ ያምርባችሁ ነበር። አሁን አላምርም? እኔ እንደሱ አልወጣኝም። ከሰው ጋር ዝም ብሎ መቃየም ደስ ይላል? ሰማይ ሰላማዊት፣ ያንቺ ሥራ ልጅ ወልዶ አጥብቶ ማሳደግ። እንዴ 80 ባንፈራረምም እኮ ሚስት ነኝ። ብቻ አርፈሽ ቁጭ በይ፣ ምንም አያገባሽም አለኝና መጽሐፉን መሬት ላይ ወርውሮ ፊቱን አዝሮተኛ። ሰውነቱን ነካክቼ መቀስቀስ ፈራሁ። በጀርባዬ ተኝቼ ልጃችን በትልቁ የተነሳችውን ፎቶግራፍ ሳይቆየውና የተናገራቸውን ነገሮች በሐሳቤ ማውጣት ማውረድ ጀመርኩ። ያንቺ ሥራ ልጅ አጥብቶ ማሳደግ። ተሸፋፍን ወደተኛበት ዞር ብያየው። በስትንፋሱ አቸኳኮል እንዳልተኛ ያስታውቃል። ይህችን ልጅ አብረን ፈጥረናት ለምን ይርቀኛል? የሚወዳት ልጅ ደም ውስጥ የኔስ አልተደባለቀም? ስፈጠር እርግብግብ ሆኜ እንደሆን አላውቅም እንጂ በጳውሎስ ላይ ያለኝ ሰፊ የእምነት ሰሌዳ ላይ የጥርጣሬ ነጥብ እንደ አንዲት ቁንጫ አይነ ምድር ተለኮሰበት። እሱ ያለኝን ነገር ስተረጉም ያሳሳትኩ መሰለኝ። ወደ ተኛበት ተገላምጬ አየሁትና እግሬን አንስቼ ላዩ ላይ ደረብኩ። አንድ ጊዜ ወደ ውስጥ በኃይል ተነፈሰ። አልተነቃነቀም። አንገቱን አቀፍኩት። እሱ እውነቱን ይሆን እንዴ ብዬ ጠረጠርኩ። ለመጠየቄ ለመጠርጠሬና ለማኩረፌ ይቅርታ ልለምነው ፈለግኩና አቀፍኩት፣ አጥብቅ ያቀፍኩት። ፊቱን ወደ እኔ አዙሮ አይኔን በቀስታ ሳመኝ። አፌንም ጉንጬንም ግንባሬንም በእጆቹ ጸጉሬን ያዝ። የዚያን ዕለት ማታ እንደ ልጅ ልታባብለኝ ፈለገች። በዓለም ላይ ያሉ ሴቶች እምቢ ያሉኝ ይመስል እሷ ብቻ ለኔ ያለች ይመስል በፍትወት ልታታልለኝ ፈለገች። ወይም የኔ ጠንከር ማለት አባብቷት ስጋዋን ጉቦ መስጠቷ ይሆናል። በእድሜ እሷን የምታክል ደካማ ሴት ከልቧና ከስጋዋ ሌላ ምንስ ማባበያ ምንስ መዋጊያ ይኖራታል? የዚያን ዕለት ከእሷ ትንሽ ቀደም ብሎ ከሌላ ሴት ጋር እንደተኛው አውቃ እንኳ ቢሆን እችን የጅልነቷን ቲያትር ከመስራት አትመለስም። በእኔና በእኔ መሃል ያዘጋጀሁትን ጎድጓዳ መስመር ለማጥፋት ልጅ መውለዷ ብቻ ይበቃል። እኔን መሆን አለባት። ያ ደግሞ ከባድ ነው። እንዴ ሌላ ሴትም ልጅ ልትወልድልኝ ትችል ነበር። ወለድኩልህ ብሎ መቅበጥ ቦታ የለውም። ዓለም ከተፈጠረች ጀምሮ ብዙ እናቶች ነበሩ፣ ወደፊትም ይኖራሉ። እሷ ለእኔ መሆኗ አጋጣሚ ነው። ከእሷ ጋር ከአንዲት ሴት ጋር ከአንድ ዓመት በላይ መቀመጤ ይገርመኛል። እንዴ ምን ሆነ? ትላንትም እቤትም አላደር፣ ከትላንት ወዲያም አላደረ። መስሪያ ቤቱ ስልክ ብደውል አንዲት ሴት የለም አለችኝ። አስቀየምኩት? እሱን ስለ መስፍን መጠየቄ አጠፋው? ባለቤቴ ጭንቀት ሲገባው ግን ጭንቀት ገባኝ አለ እንዴ? እኔ ምን ተሳሳትኩ?
ደግሞ ከቤቱ ሁለት ቀን ሙሉ መጥፋት ፍቅሩ የተለወጠ ይሆን? አይለወጥም። እስካሁን እንኳን ለሊት ተነስተው የሚያንቀላፋ ሰውነቴን አቅፎ ፊቱን አንገቴ ውስጥ ቀብሮ ይተኛል። እዚያው አልጋ ውስጥ ወደ አንሶላ ወደ ትራስ ልብስ የተለወጥኩ ይመስላል። ሳይነግረኝ እንዴት ያድራል? ግራ ቢገባኝ መስፍን ዘንድ ደወልኩ። ምን የሱ ነገር እኮ አይታወቅም፣ መጠጣት ጀምሯል አለኝ። ስለተደናገጥኩ መስፍንን ብዙ አላወራሁትም። መጠጣት? አፉ ሸቶኝ አያውቅ። በር ተንኳኳ። ጳውሎስ መሰለኝ። ተከፈተ። በሩ ደፍ ላይ ቆሞ ሳይነቃነቃየኝ ዘልዬ አንገቱ ላይ መጠምጠም አማረኝ። ሳይነግረኝ መጥፋቱ አበሳጭቶኝ ነው መሰለኝ አፍጥጫ አየሁት። ግን ፊቴ የሰላምታ ቋንቋ መፍጠር አቃተው። የተለመደው መቀመጫው ዘንድ ሄዶ ትንሽ ካየኝ በኋላ ተበሳጭሽ? አለኝ። አሰብኩ እንጂ አልተበሳጨሁም አልኩት። ቀናሽ እንዳልባል ለመጀመሪያ ጊዜ የወሰድኳት ቀጭን መንገድ ነበረች። ምን ሆነ ነው ግን? የሚበላ ነገር አምጪልኝ አለኝ ጥያቄን ከምንም ሳይቆጥር። ካልነገርከኝ አላመጣ አልኩት፣ የቀልዴንም የምሬንም። የቤት ሥራው ከበደሽ መሰለኝ አላልኩም። ያልኩት የት እንደነበርክ ንገረኝ ነው። አንቺ እኮ ነሽ ሰራተኛችንን ያባረሽ። እኔው ሰራለሁ ግድ የለም አንዲት ልጅ መቆጣጠር ያቅተኝ እንዴ ምናምን ብለሽ። ከኔ ጋር ከተቀመጠ ሁለተኛ ሲጋራውን ለኮሰ። ንገረኝ ሚስት እኮ ነኝ። በዝምታ ሲጋራውን ሲስብ ቆየ። አልፎ አልፎ አፍንጫውን ይወጥራል፣ መንጋጋውን ይነክሳል ሲናደድ። ከተቀመጠበት ተነስቶ ኮቱን እያወለቀ መኝታ ቤት ገባ። ሐሳብ ይዞኝ እንደተቀመጥኩ እራት መስጠቱን ረሳሁት። እንዲበላ እንኳን ብጠራው አልሰማኝም። ያን ጊዜ ከሁለት ዓመት በፊት ማርገዜን ስነግረው እንዳሻሽ ለምን አላለኝም? ወይ የቤተሰቦቼ ማንጓጠጥ ተለማምጬ እደባለቃቸው ነበር። ዛሬ ሚስትነቴን ለምን ያንጓጥጣል? ምን በደልኩት? ዩኒቨርሲቲ 6 ኪሎ ካምፓስ አብረን እንማር ከነበረ አንድ ልጅ ቤት ለሁለት ቀን አደርኩ። እንደኔ ሳይሆን እሱ ባለትዳር መሆኑ የታወቀ ነው። ሁለት ልጆች ወልዷል። በመጀመሪያ ቀን ሚስቱና እሱ ለኔ ለማስመሰል የውሸት አማን ፈጥረው አልሆን ሲላቸው መሰለኝ የደበቋት መቃቃር በሚያስደነግጥ ሹለታም ስለቷ የመግባባቱን መጋረጃ መበሳሳት ጀመረች። ጥሩ ረፍት ቤቱ እንደማገኝ በተዘዋዋሪ መንገድ ቃል ይገባልኝ የነበረው ይሄ ጓደኛዬ በበረኪና እንደተቀቀለው ሁሉ ፊቱ ደርቆ ተጨማደደ። እዚያች ቤት ሁለት ማታዎች ሙሉ ሲቀመጥ የልጁ ሚስት ለደቂቃ ያህል አፏ ያርፍ የምታጮኸው የምታወራው አታጣም። ለልጆቿ ጥቂት ፍቅር ያላት አትመስል። ባሏን በእጇ ለማድረግ የምትጠቀምባቸው ነፍስ ያላቸው መሳሪያዎች መሰሉ። ሰላማዊት ለልጃችን እንደምታስብላት ያህል የምታስብ እንኳን አይደለች። ጓደኛዬ ይህን ገበናቸውን አይቼ የማስወራበት መስሎት ፈርቶ መጠጥ ጋብዞ ሊያጫውተኝ፣ እራት ጋብዞ ሊያባብለኝ ፈለገ። እንዳልገባው ምንም እንዳልተረዳው ሆንኩለት። ጋብቻን የመሰለ ነገር የለም አልኩት። ደስ አለው፣ እጅግ ደስ አለው። የአፕሬቲቭ መለኪያው ከእጁ ወድቆ አይደፋ እንጂ የስሜቱ ማሻቀብ ባይኑ ባላባው ፊት አስተካክሎ ቃላት መጥፋት ካቃተው የምላሱ ጠባይ ይነበባል። የሰጠውትን ማበረታቻ ጠምዝዞ እንዲህ አለኝ። አንተ ጥሩ ልጅ ፈልገ በሥነ ሥርዓት አግብተህ ኑሮውን ለምን አትጀምር? ከሰላማዊት ጋር እንደምኖር እንኳን የማያውቅ ጓደኛዬ ነው። መስፍን በወሬው እንዴት እንዳልደረሰበት አልገባኝ። ሲጋራዬን እያጨስኩ ዝም ብያየሁት። መጥፎ ነገር የማይስማማኝ ነገር እንደተናገርኩ እንዲረዳልኝም ሲጋራዬን ሳልጨርስ ማልገጊያው ላይ ተረኮስኩት። ጉንጬን የወጠረኝን አፕሬቲቭ ባንድ የዋጥኩት የስሜቴን አውጥቼ ብነግረው ከሚረዳልኝ ይልቅ ወሬውና ስልቅያው እንደሚበልጥ በመገመት አያስፈልግም፣ ከልጅቷ ጋር ከተዋደድን ይበቃል አልኩት። የሆነ ያልተስማማኝ ነገር እንዳለ ጠርጥሯል። ማረጋገጫ ግን አልሰጠሁትም። እቤቴ መመለስ አይቀርም። ተመለስኩ። እንዲህ አንድ ጃንጥላ ስር ያለን የሰላማዊትን መለወጥ ፈራለሁ። ልክ እንደ ጓደኛዬ ሚስት ለምሳሌ ብትለወጥ እና ብትጠላኝ ቀድሜ ቢሸሻት አይሻልም?
ወይስ እንዲህ ያለው ሁኔታ በሚፈጠረው ሰቆቃ ውስጥ ማለፍ ልምድ ሊባል ነው? ከሰላማዊት ጋር በስጋ ተቀራርበን በመንፈስ መራቁ ሌሊት ሌሊት አንዳንዴ ያበሳጨኝና እንደ ልጅ እንደ ጅል ያለምንም ምክንያት አቀፈይ ስማታል ስሟን ተራል እንዲህም ሳደርግ እንኳን ልቤ ውስጥ ቅር እንዲለኝ የሚያደርግ ነገር ይፈጠርና ፊቴን አዙሬ ሳምኩትን ከንፈር በሐሳቤ ወዳልጋው ስር ተፋዋል። ፊቴን ትራስ ውስጥ ቀብርና ስለ ጥቁር ወንዝ አልማል ወደ ምንጩ የማይወኝ ይመስለኛል። እቤቴ ስገባ ሰላማዊት እንደሚስት ሊቃጣታለች። እንደ ኑሮ ጓደኛ ለስራሻላት አሳቀች። ከስጋ እንጂ ከልቤ እንዳልቀረበች ማን ይንገራት? መድፈሪያም ላሱ ባይኖረኝም በአንዳንድ ድርጊቶች ላሳያት ሞክሬያለሁ። የበለጠ እንዲገባትም ብዬ ራቴን ሳልበላተኝ ነገ እሷ ተጣላዋት ወዳለቻቸው እናቷ ትሄድ ይሆናል። እሷ አድሎ አይፈጠሩላት ጎዳናዎች አሏት። እኔ እናቴ ሞታለች። ዘላኑ አባቴ የት እንዳለ አላውቅ። የት እንዳለው አያውቅ። የት እንዳለም አላውቅ። የዘር ግንዴ ተገርሷል። አዲስ የዘር ዛፍ መመስረት ፈልጋለሁ። መግደላይት እኔ ናት። ሰላማዊት እስኪርሽኝ። እኔንም ልጅሽንም እርሽን። ራት እንድበላ ለቅሶ በተቀላቀለበት ድምፅ ስትጣራ ተኝቼ እንዲህ እያልኩ አስብ ነበር። ባሌ መለወጡ ነው? ጠርቶኝ በየቀኑ አብረን ጊዜ ካላሳለፍን እንቅልፍ አይወስደኝም የሚለው ዛሬ ምን አየብኝ? እኔ የማስቀየም ሴት ነኝ? መስታወት ውስጥ የሚንቀሳቀሰውን መልኬን እዚህ ቤት ተከራይተን ስንገባ ከነበረው ፎቶግራፍ ጋር አስተያየሁት። እንዳውም አሁን አምራለሁ ይመስለኛል። እንባይን ጠረኩ። ነገሩን በደም ሳልረዳ ማልቀስ ልጅ ሆንክ ሆደ ቡቡነትም መሰለኝ። የመግደላዊትን ጸጉር እያሻሸው እኩለ ሌሊት ድረስ ሳስብ ቆየሁ። ያስቀየምኩበትን ቦታ ለመፈለግ ባዘንኩ። በሐሳብ የተጋጨንበት ጊዜ የለም። ቢኖሩም የዘሯቸው ተራ መኮራረፎች እዚህ አይነት ፍሬ ላይ ለመድረስ አቅም አይኖራቸው። አምላኬ ይህን አይነት ነገር ከኔ ያርቅ። ከሰላማዊት በመጀመሪያም ፍቅር አልያዘኝ። ለሴት ፍቅር ወይም ለሰው ፍቅር ቶሎ የሚንበረከኩ ወይንም በጥናትና በምርምር በሚል ሽፋን ዘግይተው የሚንበረከኩ ሁሉ አንድ በረት ታስረው የተዘጋባቸው ከብቶች ናቸው። ሰላማዊትን ያገባዋት ልጅ እንድትወልድልኝ ነው። መግደላይት የኔ መሆኗን አምናለሁ። ከኔ በፊት የወደደችው ወንድ የተገናኛትም ወንድ አልነበረ። ካሳሳሟ ጥሬነት ከስጋዋ ጥብቅነት አውቀዋለሁ። በእሷ ምትክ ሌላም ሴት ትሆን ትችል ነበር። ከእርሷ ጋር ያገናኘን የዩኒቨርሲቲ ዳገት፣ የናዝሬት ትምህርት ቤት ዳገት መኖርና ከጓደኞቿ አንዷ በዳንስ ግብዣ መታለል የምትችል አቃጣሪ መሆን ነው። ማን እኔን ለእሷ እሷን ለእኔ መደበ? ግጥምጥሞች ነው። ነገ ስሰለቻት እየተቀረፈ የሚያልቅ ልጅነቷ ቆጭቷት ብትኮበልልስ? እስከ እኩለ ሌሊት መግደላዊትን አቅፋ መቀመጧን አዳምጣለሁ። አልጋ ውስጥ ገብቼ ልከናነብ እንጂ እንቅልፍ አልወሰደኝ። ልጇን አስተኝታ መታ ጎኔ ስትጋደብ ሰውነቴ ላለመንካት ብዙ ጥረት አደርግ እንደነበር ይታወቀኛል። ራቂ ሔዋን ራቂ። በተቀመጥኩበት ቡና ቤት ካፕቺኖ አዘዝኩ። ከእርሷ ጋር እዚህ ስመጣ ካፕቺኖ ማዘዝ ልማዳችን ነበር። ሰላማዊት ቸኮላታ ትወዳለች። ጓደኛ ሄት ሄደች አሉኝ ሽማግሌ አሳላፊ። ብዙ ጊዜ ጉርሻ ስለምንሰጣቸው ወዳጅ ሆኑ። በኋላማ ጉርሻ ከእናንተ አልወስድም ይሉን ጀመር። ቡና ሻይ አንዳንዴም ካፕቺኖን ጋብዛቸዋለን። እሱን ይቀበሉናል። ምን አገባሁት እልላቸው ፈልጌ ትክክል ስላልመሰለኝ ዘመር ጥየቃ ሄዳለች አልኳቸው። ሰላም እንድልላቸው እንዳረሳ ለመኑኝ። ሲመሻሽ ወጣው። የአዲስ አበባ ህንፃዎች የህዝብ አመፅ በለቀቀው ማዕበል ውስጥ ላለመነቃነቅ የማሉ ይመስላሉ።
ያለ መብራት የሚሮጥ መኪና ወረቀት ረጭቶ አለፈ። መንገዱ ከሰላማዊት ጋር ተቃቅፈን ስናልፍ ይደምቅ እንደነበር አይደምቅ። ለምንድን ነው ቾኮላታ ሞዶ? እኔ ታውቃለሁ ሰላማዊት፣ ምናልባት ቡና ስለምትወጂ ይሆናል። ድሮ ዘፈን ነበር አይደለም ቾኮላታ? እንዴት ትዝ አለሽ? አንተ ትዝ አይልህም? ትንሽ እኔ ዜማውን እንኳን አውቀዋለሁ። ቾኮላታ ቾኮላታ ነይ ማታ ሸነኔው ሸነኔዋ ሸነኔው ቤትሽ የት ነው ሸነኔው ጳውሎስዬ ጋ። ዘፍና ትስቃለች። አስተሳሰቧ ሁሉ ትንሽ ነው፣ እንደ ልጅ ነው። ከምትዘረግፈው ኩንታል ሙሉ ትብተባዋ ጭብጥ ፍሬ ነገር አይወጣ። እቤትም ሆነን በመንገድ ላይም ራት ውጪ ለመብላት አንዳንዴ ስንወጣ የራሳችንን ቤት ሰርተን እንሄዳለን አይደለም? ምን መሰለህ፣ ሌላ አንድ ልጅ መውለድ ባንችል ስሙን ማን እንደምለው ታውቃለህ? አንተ ማን ትለዋለህ? የሸሚዝህን ኮሌታ ለምን ኮት ላይ ታወጣዋለህ? እንደዚህ አታደርገው። ከዚህ ምን ፍሬ ይወጣል? ቤት፣ ወንድ ልጅ፣ ሴት ልጅ፣ የሸሚዝ ኮሌታ፣ ቾኮላታ፣ ኮት፣ በቃ ራቂ ሔዋን ራቂ። ምናልባት ጩሎም ማስወጣት ያበሳጭቶት እንደሆን ብዬ የዛኑ ቀን ከየትም ፈልጌ አንድ አባቡ የሚባል ልጅ አመጣው። በፈጣን ስራዬ ኮርቼ ነበር። አባቡን ባለቤቴ ሲመጣ ምን ማድረግ እንደሚገባው አዘዝኩት። ቤቱን በሙሉ አሰናዳው። መግደላዊትን አጣጥቤ የሚያምር ልብሷን አለበስኳት። የሚያምር ሽታ እንዲኖረው ግድግዳው ላይ አልፎ አልፎ ሽቶ ረጨሁበት። አልጋውን አነጣጠፍኩ። መስታወቶቹን ወለወልኩ። ይህን ሁሉ አድርጌ ተጠራጠርኩና አዲስ የመጣውን ልጅ ጠየቅኩት። ደስ አይልም? አዎ አለኝ ግራ በተጋባ ሁኔታ። ብዙም ሳይቆይ እንግዳ ጠርተዋል እንዴ? አልቅሽ አለኝ። አባቡን ትኩር ብያየሁት። በማፈሪውም በመደናገጥ ወደ መግደላዊት ዞሮ አራሾች ከብት የሚጠሩበትን አይነት ፉጨት እያሰማ ያጫውታት ጀመር። ጭንቀቴን ተረድቶ የሚያሳፍር ነገር መሆኑን ስላወቀ ሊደብቀኝ የሞከረ መሰለኝ። ዛሬ ለመጀመሪያ ጊዜ የእናቴና የአባቴ ቤት ትዝ አለኝ። አጠገባቸው እያለው ትዝ ማልላቸው እናትና አባቴ ለቅጽበት ታዩኝ። ለእነሱ ደስታ እንኳን ብቻ ቢሆን አንዳንዴ ይታወሳቸው ነበር። ሰው ወደ ጀመረበት ይመለሳል። 17 በጋዎች፣ 17 ክረምቶች፣ 204 ወራቶች አሳልፌ እንኳን በጨቅላነቴ ያሳዩኝ የነበረውን ግዴለሽነት እናትና አባቴ ያልሰረዙ። እናቴ ወጣት ነበረች፣ አባቴ ወጣት ነበር። የሚያልቅ የልጅነት ዕድሜያቸውን በጥድፊያ ይጠቀሙበታል፣ እኔንም ይዘነጉኛል። ለእነሱ በአጋጣሚ የተፈጠርኩ ነገር ነበርኩ። እኔን ለመጠበቅ ሙሉ ኃላፊነት ለገረዳችን ተሰጥቷታል፣ እሷም እኔ ላይ ትከፋለች። በዚያ ሰፊ ግቢ ለእኔ የሚያዳሉልኝ ቢራቢሮች ይመስሉኝ ነበር። በእጆቼ አፍኜ ይዤ እየተንፈራፈሩ በክንፋቸው የእጆቼ ውስጥ ሲኮረኩሩኝ በቀጫጭን እግሮቻቸው ሲዳስሱኝ ደስታ ፍንድቅድቅ ያደርገኛል። ምናልባት ለሰው ያለኝ ፍቅር በመታፈኑ ነፍስ ካላቸው ነገሮች ላለመለያየት ነርቮቼ የፈጠሩት አሳፋሪ ማባቢያ ይሆናል። ከቤት መቆራረጥ የጀመርኩት አንድ ዕለት ነው። እናቴና አባቴ ለወዳጆቻቸው ልጃችንንም ወሰድናት፣ ፋሚሊ በሙሉ ወጣን ለማለት ነው መሰለኝ እኔንም ሶደር ይዘውኝ ወረዱ። እናትና አባቴ እዚያ ስንደርስ ድንኳን ሲተክሉ የዋና ልብሴን ለብሼ ትቻቸው ሄድኩ። ለምሳዬ ስመለስ ከድንኳናቸው አልወጡ፣ የእኔ ድንኳን አልተተከለም። ጠላኋቸው፣ ቀናው። የጠላኋቸው እኔን የወለዱኝን ልጃቸውን ከእንግዳ አሳንሰው ስላዩኝ፣ የቀናሁት እኔ እንዲህ መዋደድ ስላልቻልኩ። ከሶደሬ ጥፊ ጥፊ አለኝ። ቀሚሴን የዋና ልብሴ ላይ ደርቤ መውጫ ላይ ወደ አዲስ አበባ የሚመለሱ ሰዎች ጠበቅኩ። ሊፍት ለምኜ ወደ ናዝሬት መጣሁ። እርዳታ የጠየቅኳቸው ሰዎች ኤልዛቤል የምትባል ልጅ አለቻቸው። ናዝሬት ስንደርስ የት እንደሚሄድ ጠየቁኝ። ከተማዋን ስጎበኝ ቆይቼ እንደምመለስ ነገርኳቸው። ኤልዛቤል
አብራም ብትዞርስ ብላ ቤተሰቦቿን ጠየቀች። በእፍረትና በፍርሃት ተግደርድሬ ነበር። የኤልሳቤጥ ንግግሯ፣ ጨዋታዋ፣ ልጉምነቴንና የጭንቀት ጢስ ያፈነው ጭንቅላቴን ነፃ ያወጣው ስለመሰለኝ እሺ አልኳት። ወደ ሶደሬ ስንመለስ ከጓደኛሽ ጋር ተገናኘሽ እንዴ? አለች እናቴ ረጅም አንገቷን በመኪና መስኮት ወደ ውጪ በቀስታ እንዳንቴና እየመዘዘች። ከኤልሳቤጥ ጋር መሆን መፈለጌን ነግሬያቸው ወደ አዲስ አበባ መጣን። ከነሱ ይልቅ ከኤልሳ ጋር መሆን ፈልጋለሁ ስል የከዳኋቸው መስሎኝ ቅር ብሎኝ ነበር። እነሱ ሲከዱኝ ምን ተሰማቸው? ለነሱ ምን አንሰፈሰፈኝ? ከዚህ በኋላ ከሌላም ሌላም ጋር ያለኝ ግንኙነት ሁኔታው ለወጥ አለ። ያልሞከርኩት መንገድ ምን ይሆን? ብዙም ሳልቆይ ኤልሳቤጥ ከጳውሎስ ጋር አስተዋወቀችኝ። እድሌ እኔን ለመፈተን ተንጋላ ተፍታኝ ነው መሰለኝ። ወደ ልጅነቴ የመጠላት ጉድጓድ የምመለስ ይመስለኛል። አታግቢው ሲሉኝ ምን አገባችሁ ብዬ እቤቱ የገባሁለት ምሁር ሊተፋኝ የሚያግሞጠሙጠኝ ይመስለኛል። ከነሱ የሚያገናኘን ገመድ ከቦጨኩ፣ ከባሌ የሚያገናኘኝ ገመድ ከላላ የት ደርስ? ልጅ ከወለድኩለት በኋላ በየምክንያቱ አብሮኝ ላለመውጣት ይፈልጋል። ተያይዘን መንገድ ለመንገድ ከሄድን ጊዜው ረዘመ። እኔ እዚህ ቤት ታፍኜ ከሌላ ሴት ጋር ፍቅር ጀምሮ እንደሆን የታውቃለሁ። በልጅ አስሮኛል። ትምህርቴንም አቋረጥኩ። ከዘመዶቼ ተቆራረጥኩ። ከጓደኞቼ ተለያየሁ። ኤልሳ የት ትሆን? እነዚያስ አብረን የምንማር ልጆች ሁሉስ? መስፍኔ ጠፋ። ይቺ ቤቴ በማታውቀው ባህር የተከበበች ሆነች። 3 ሰዓት ሆነ። ጳውሎስ አይመጣም እንዴ? መግደላዊት ጨዋታ አድክሟት ተኝታለች። እንግዳው ልጅ አልጋውን ተደግፎ በሚያሳዝን መልክ ያናውዛል።